ባለፉት አምስት ወራት ከቤንሻንጉል ጉሙዝ ክልል 3 ኩንታል የሚጠጋ ወርቅ ለብሔራዊ ባንክ መቅረቡን የክልሉ ማዕድን ቢሮ ሀብት ልማት አስታውቋል። በክልሉ በበጀት ዓመቱ 30 ኩንታል ወርቅ ለማምረት ታቅዶ እየተሰራ መሆኑን የቢሮ ኃላፊ አቶ ናስር መሐመድ ገልጸዋል። ከዚህም ባለፈው አምስት ወራት በማህበር በተደራጁ ወርቅ አምራቾች የተመረተ 3 ኩንታል የሚጠጋ ወርቅ ለብሔራዊ ባንክ መቅረቡን አስታውቋል። ምርቱ ከእቅዱ ሲነጻጸር ግን ዝቅተኛ መሆኑን አንስተዋል። ወደ 30 ኩንታል የሚሆን ወርቅ በዚህ ዓመት ውስጥ ወደ ብሔራዊ ባንክ እንዲገባ እናደርጋለን የሚል እቅድ ይዘን ነው የተንቀሳቀስ ነው። አሁን አፈጻጸማችን እስካሁን ወደ 282 ኪሎ ግራም ነው። ይህ ማለት ከሁለት ኩንታል በላይ ወይ ወደ 3 ኩንታል የሚጠጋ ወርቅ ነው ለብሔራዊ ባንክ እንዲገባ ያደረግ ነው። በጥቁር ገበያ የወርቅ ምርቱ በጠረፍ በኩል ከሀገር እንዲወጣ የሚደረገው ህገወጥ ተግባር ለአቅርቦቱ ዝቅተኛ መሆን ኃላፊው በዋና ምክንያትነት አንስተውታል። ችግሩን ለማስቀረት ከወረዳ እስከ ፌዴራል የተቀናጀ ጠንካራ ግብረ ኃይል ተደራጅቶ ቁጥጥርና የመከላከል እርምጃ እየወሰደ መሆኑንም አስረድተዋል። በቅርቡ በድንበርና በአሶሳ አውሮፕላን ማረፊያ በኩል ሊወጣ የነበረ 400 ግራም ወርቅ በቁጥጥር ስር መዋሉን አቶ ናስር ጠቁመዋል። 30 ህገወጥ የወርቅ አዘዋዋሪዎችን ፈቃዳቸውን በመሰረዝ በድርጊቱ የተሳተፉ 29 ግለሰቦች በፍርድ ቤት ክስ ለመመስረት ምርመራ እየተደረገባቸው እንደሚገኝም ታውቋል። እንደ ቤኒሻንጉል ጉሙዝ ክልል የወርቅ ምርቱን ባንክ እንዳይገባ የሚደረጉ አሻጥሮች በጣም ከፍተኛ ነው። ስለዚህ ይህንን ወርቅ አሻጥር ይህንን ህግ የማስከበሩ ስራ ጀምረናል። ወደ 30 ፍቃዶች ተዘርዝረዋል። ወደ 20 ምናምን ሰው ምርመራ የተጠራባቸው ነው። በቤንሻንጉል ጉሙዝ ክልል ፈቃድ አውጥተው ወርቅ ወደ ብሔራዊ ባንክ የሚያስገቡ 120 ወርቅ አቅራቢዎች የሚንቀሳቀሱ ሲሆን በክልሉ ከሚገኙ 21 ወረዳዎች አብዛኛዎቹ የወርቅ ሀብት እንደሚገኝ በዳሰሳ ጥናት መረጋገጡን የማዕድን ሀብት ልማት ቢሮ መረጃ ያመለክታል።